ገንዘብ ኖሮን እንኳን ሄደን እንግዛ ብንል በምንም አይነት አሁን በተለይ ያጋጠመንን አደጋ እንከላከላለን ይሄ አላስ ከምንም ነገር በላይ በጦርነት ውስጥ ሆነንም አይተናል። አብሮን ይሰሩ የነበሩ የውጭ ዜጎች ሁኔታውን መነሻ አድርገው ሀገር ጥሎ ሄዱበት ሁኔታ ነው የነበረው። እውነት ለመናገር ያሉን ትጥቆችም ከመሬት አይነሱ። ይሄ ተቋም በቀላል አማርኛም ራሱን መብላት ጀምሮ ነበር። የውጭ ሀገር ሙያተኞች በጊዜው የነበረው የሁኔታ የህግ ማስከበር ዘመቻው ጠላት ወደኛ እየተጠጋ በመጣበት ሁኔታ ምን ዋጋ አለው ብሎ በቃ ሀገር ጥሎ ሄዱበት ሁኔታ ነው የነበረው። አውሮፕላኖቹን ላክን እንዲሰሩ ገንዘብ ከፈለን። ኢሚዲየትሊ የጦርነቱን አቅጣጫ አዩትና ገንዘባችንንም አልመለሱልንም አውሮፕላኖቹንም አልመለሱልንም። እነዚህን አውሮፕላን እንግዛ ብንል አንዱ 17 18 ሚሊዮን ዩሮ ነው። እስከ ቴስት በረራና እስከ ፔንቲንግ ድረስ በኔቶ ስታንዳርድ የተመረቱ አውሮፕላኖችም ወይም የተሰሩ አውሮፕላኖችም ከዚህ ኢንዱስትሪ ያወጣነው። በምን አርጎ ነው ይሄን አውሮፕላን እየበረሩ ያለው? ምን ሰርተው ምን አሳድጎ? የተገዙ አውሮፕላኖች ጫካ ውስጥ ተጥሎ ዛፍ የበቀለባቸው የነበረው ሰርቲፋይድ ናቸው። ይሄ ከየትኛውም ገንዘብ ይበልጣል። አየር ኃይል የራሱ የስልጠና የጥገና የበረራ የማኔጅመንት የራሱ ሰስቴነብል የሆነ ተቋም ነው። ትልቅ ተቋም ነው እና ከድሮም ጀምሮ የተገነባበት ይሄ በስርዓቱ ከጊዜ ወደ ጊዜ ባለመመራቱ በተለይ ያለን የአየር ኃይል የዝግጁነት የካፓቢሊቲ በጣም የወረደበት ሁኔታ ነው ያለው። ትልቅ ተቋም እያለ ሆኖ በጣም ትልቅ የኤሮስፔስ ኢንዱስትሪን የሚያዘምን ሀገራዊ ተቋም እንዲሆን የሚያስችል ዓላማ ተሰጥቶት ግን ተቋሙ ከዛ መስመር የወጣበት የአየር ኃይልም ዝግጁነት ማረጋገጥ ያቃተበት ይሄ በምን ይገለጻል? ለምሳሌ የመጀመሪያ ደረጃ ማሰልጠኛ አውሮፕላን የምንለው እኔ ራሴ ተማሪ ሆኜ የበረርኩበት ከ40 ዓመት በላይ አገልግሏል። ይሄ አውሮፕላን በእድሜ ከአገልግሎት ውጪ ሆኗል። ይሄ አውሮፕላን እሱ መሆኑ ብቻ ሳይሆን ደግሞ እዛ ጋር የተከማቹ የተማሪ ቁጥር አለ። ከዩኒቨርሲቲ ከተለያየ ማህበረሰብ ያመጣ ናቸው የተከማቹ አሉ። ወይ አልተማሩ ወይ አልበረሩ ምንድን ነው የሚሆነው ይሄ ነገር የሚል ይሄ በቁጥር መግለጽ ይቻላል። አንድም አውሮፕላን አልነበረም። ምን ማለት ነው? አገልግሎት እንዲሰጡ የተገዙ አውሮፕላኖችን፣ አገልግሎት እንዲሰጡ የተገዙ ማሽኖችን፣ አገልግሎት እንዲሰጡ በውጭ ምንዛሬ ተገዝቶ የመጡ ንብረቶችን ጭምር መልሶ የመሸጥ ወደዛ ደረጃ የደረሰበትና ያንን እየሸጠ ሰራተኛ የሚከፍልበት ደረጃ ላይ የደረሰ ተቋም። ቀጥሎ ያለው የመሰረታዊ ጄት ማሰልጠኛ ነው። እሱም በጊዜ እና ትክክለኛውን መስፈሩን የጠበቀ ጥገና ባለማግኘቱ ጊዜውን ጨርሶ ቆሟል። ብዙ የሀገር ሀብት ነው የባከነበት፣ በጣም ሚስዩዝ ነው የተደረገበት። አቪዬሽኑ በአቪዬሽን ሳይንስ አልተመራም። እሱ የነበረበት እንትን በጣም ሰፊ ነው። ከውጭ ሀገር የሚመጡ ትልልቅ ማሽኖች እንደታሸጉ የታሸጉበት እንጨት ምስጥ እስኪበላው ድረስ ተመልሶ የማይታዩበት ተቋም ነው የነበረው። የተገዙ አውሮፕላኖች ጫካ ውስጥ ተጥሎ ዛፍ የበቀለባቸው ነው የነበረው። እራሱ አንድ ሁለት ቀን ይፈጃል የነበረው የቁልቁለት ጉዞ ለማንሳት ማለት ነው። ሌላው ትራንስፖርት አውሮፕላን ነው። ትራንስፖርት ሄሊኮፕተር በአጋጣሚ አንድ አውሮፕላን ብቻ አንድ በሶሻል ሚዲያ ብዙ ጊዜ የምትመላለስ ሰብሌ የምትባለች ቢጫ ከለር ያላት እሷ ነው የነበረችው። እሷም የሆነበት ምክንያት ቀለም የምንቀባበት ጊዜ ስላጣ ነው። የሰው ኃይል ሁሉም በፖለቲካ ድርጅት ከመጣበት አካባቢ ነው የሚያስበው፣ በፖለቲካ ድርጅት ነው የሚያስበው፣ በብሔር ነው የሚያስበው።
የጋራ አላማ የጋራ ተቋም የጋራ ሀገር የመጠበቅ ነገር የለም። ይሄን ደግሞ ወደ አንድ ለማምጣትም ሌላ ፈተና ነው። እነዛ አውሮፕላኖች እነዛ ሄሊኮፕተሮች ኦቨርሆል ሳይደረጉ ከ10 አመት በላይ ተቋም ውስጥ ቆይቷል። ያ ደግሞ አየር ኃይልን ዋጋ አስከፍሏል። ያ ደግሞ ሀገርን ዋጋ አስከፍሏል። ሀብት እንዲባክን አድርጓል። ሶ ተቋሙን ስንረከበው የነበረው በሰው ኃይሉም በቴክኖሎጂውም ከነ ውስብስብ ችግሮቹ ነው የተረከብነው። በወቅቱ የሁሉም የቴክኒሻኑም ስሜት ኦልሞስት ከሙያ ወጥቶ ይሄ ተቋም ምን ዋጋ አለው ብሎ በቃ ያው ደሞዙ ስላልተቋረጠ ብቻ ገብቶ የሚወጣበት ተቋሙን ስንረከበው ጀስት እንደዚህ የተረከብነው እንዳይመስላቸው ለመግለጽ ያህል ነው እንጂ ልክኛ ተቋሙን ስንረከበው የወሰነው የመጀመሪያ ጉዳይ ያለፈውን ላለመውቀስ ነው። በጣም ተቋሙ ከጥቅም ውጭ ወጥቶ ስለነበረ አገልግሎት መስጠት የማይችልበት ደረጃ ላይ ደርሶ ስለነበረ በቀላል አማርኛም ራሱን መብላት ጀምሮ ነበር ተቋሙ። ይሄን ደምሬ ሳይኔ በወቅቱ ቦታውን ስረከብ እጅግ በጣም የሚያሳዝንና አስደንጋጭም ነበር። እነሱ የሰሩትን ስህተት እያነሳን እኛ መልሶ ጊዜ የምናጠፋ ከሆነ ይመሽብናል ነው ያልነው። አንዱ ያስቀመጥነው ነገር ምንድን ነው? ወደ ኋላ ተመልሰን እነዛን ነገሮች ላለማየት። ከዛ በኋላ ውሳኔዎችን ወደ መወሰን ነው የገባ ነው። ውሳኔዎቹ ወደ መወሰን ገባን። ውሳኔ የመጀመሪያ መንግስት መሸወድ የለበትም፣ መንግስትን ማታለል የለብንም የሚል ውሳኔያችን ምንድን ነው። ይሄ ማለት ከአሁን በፊት ወደ መንግስት ሲቀርብ የነበረው ሪፖርት አየር ኃይል በጣም በከፍተኛ ሁኔታ እንዳደገ አድርጎ ነው እንትን ያለው። አሁን ያንን የሚያቅ ከላይ የሚያቅ በመንግስት ደረጃ መከላከያ ደረጃ የሚያቅ አይቀበለኝም እንዴት ሆኖ በዚህ ጊዜ ውስጥ እንዴት ሆኖ የሚል ስለሚመጣ እንዴት አድርገን ራሳችንና ተቋሙን ትክክለኛ ገጽታውን ያለበትን ገጽታ እንዴት እናሳይ የሚል ተወያይተን በቁጥር ነው ያስቀመጥነው። ቁጥር ምክንያቱም ቁጥር አያሻማ፣ የፈለገ ሰው ያን ቁጥር መጥቶ አለ የለም ብሎ ማረጋገጥ ይችላል። ምንም ሳንደብቅ ከመጀመሪያ ደረጃ ማሰልጠኛ አውሮፕላን ጀምሮ እስከ ተዋጊ ጄት እስከ ትራንስፖርት አውሮፕላን ተጨባጭ አየር ኃይል ያለበት አቅም ነው ይሄ ነው። ስለዚህ መፍትሄ ይጠይቃል። እነዛን ውስብስብ ችግሮች እነዛን እንቅፋቶች አንድ ባንድ አስቀምጠን ሁሉንም ነገር ደግሞ ባንድ የመቀየርና ማሳካት ስለማይቻል በደንብ ፕራዮሪቲም ደግሞ ሴት አፕ አድርገን ቅድሚያ ባለን የሰው ኃይል ባለን ቴክኖሎጂ ባለን ውስን ሀብት እንዴት አድርገን የተሰጠንን ተልእኮ እንዴት አድርገን የተሰጠንን ግዳጅ ወይም ተግባርና ኃላፊነት ማሳካት እንችላለን ብለን በደንብ ወረቀት ላይ ቁጭ ብለን ሰርተን ወደ ስራ የገባ ነው። ከዛ ቀውስ ለመውጣት እንድናስብ እንድንሰራ እንድንተጋ መፍትሄ እንድናመጣ እንድንፈጥር አድርጎናል ብዬ ነው ማስቦነ። ያ ውሳኔ እኔ በግሌ እጅግ በጣም ደስ ይለኛል። አየር ኃይልን ለማሳደግ ሀገሪቷን ለመከላከል ሁለት ጫፍ እጅግ በጣም ወሳኝና አንገብጋቢ ናቸው ብለን ነው የተነሳ ነው። ምን ማለት ነው? አንዱ አየር ኃይል ለመገንባት የተስተካከለ የሰው ኃይል መገንባት የግድ ይላል። ምን ማለት ነው? ጥራት ያለው ወይም አውትስታንዲንግ የሆኑ ወይም ብቃት በአካዳሚ ብቃት ያላቸው ዜጋን መልምሎ ብቃት ያለው ስልጠና መስጠት፣ ብቃት ያለው የተዋጣለት ካራኩለም ማዘጋጀት፣ የመማሪያ ቦታዎችን ማስተካከል። ይሄ ሲሆን ሁሉም ሰው ወደ አየር ኃይል የሚገባ በዚህ ቱቦ በዚህ ጥራት ውስጥ የሚያልፍ ከሆነ በሰው ኃይል የአየር ኃይል በጥቂት ጊዜ ውስጥ ጥሩ አየር ኃይል እናያለን። የሰው ኃይል ልማት የምንለው የተስተካከለ በአቲቲዩድ እና በስኪል በራሪ ከሆነ ጀግና በራሪ ታርጌት የሚመታ ሆኖ አድርጎ መገንባት፣ ቴክኒሻን ከሆነ ያሉንን አውሮፕላኖች በሚገባ አውቆ በትኖ መልሶ ገጥሞ የሚጠግን መሆን አለበት። እውነት ለመናገር ከብሔር መሰረት አድርጎ የመጣ ነው እና ከሱም በተቻለ መጠን ሰው እንዲወጣ ብሔር አለው፣ ግን ኢትዮጵያ ለምትባል ሀገር የሚሞት የሚቆስል የሚደማ ላቡን የሚያንጠፈጥፍ መሆኑን መረዳት አለበት የሚል ነው። ጥገና በአሁኑ ዘመን ኮንሰፕቱ ምንድን ነው? በአሁኑ ዘመን አቪዬሽን ገዝቼ የአቪዬሽን ትጥቆችን ገዝቼ
አየር ኃይልን አደራጃለሁ ማለት ዘበት ነው። እኛ እንኳን ይቅርና በጣም አደጉም የሚባሉት ሀገሮችም አያደርጉትም አይችሉትም ሊያደርጉትም አይችሉም። ሶ ጥገና አካባቢ አንዱ ጫፋችን ነው የሚል እንትን ያዝንበት ምክንያት እሱ ነው። የተሰጠን ተልእኮ ደግሞ በጣም ትልቅ ሀገራዊ ተልእኮ ነው። ዝግጁነት ማረጋገጥ ብቻ አይደለም፣ የውጭ ምንዛሪ ማዳን ብቻ አይደለም፣ የእውቀትና የቴክኖሎጂ ችግር ማረጋገጥ ብቻ ሳይሆን ትልቅ የኤሮስፔስ ኢንዱስትሪ እንዲሆን እንደዛ ዓላማ ይዘን የተረከብነው ተቋም ስለነበረ ያንን ታሳቢ አድርገን ነው እኛም ስራ የጀመርነው። ላለፉት አንድ ዓመትም አግሬሲቭሊ ስንሰራቸው የነበሩ ስራዎችም አንደኛ በፊክስድ አውሮፕላን ላይ ነው። በተለምዶ አውሮፕላን የምንላቸው እነዚህ የቦምብ ጣይ አውሮፕላኖች፣ ኢንተርሴፕተር አውሮፕላኖች፣ የጀት ማሰልጠኛ አውሮፕላኖችን ጨምሮ እነዚህ አውሮፕላኖች ኦቨርሆል ማድረግ፣ አቅማቸውን ማሻሻል እና የአየር ኃይልን የዝግጁነት ደረጃ ማረጋገጥ ብለን ነምበር ዋን ስራ አስቀምጠን የገባ ነው። ሶ የኢንዱስትሪውም አንዱ ፒላር እሱ ነው። ምክንያቱም ይሄ አየር ኃይል በጣም ረጅም ታሪክ ያለው በጣም በርካታ ትጥቆች በሚስ ማናጅመንት ወይም በአግባቡ ባለመጠገናቸው ቢቆሙ በርካታ አውሮፕላኖች እና የአየር መከላከያ ትጥቆች አሉ። በርካታ ሶ እነኚህ ትንሽ እውቀታችንን ከጨመርንበት ሊነሱ ይችላሉ። ሶ አንደኛው ጫፍ ጥገና ነው ብለን ስለተነሳን ትጥቆቻችንን በጣም ማለፍ የማንችለው ነገር መንግስትን ጀስቲፋይ አድርገን እንዲገዛ እናደርግ አንድ ከአቅምም ከጊዜም የማንችለውን ደግሞ ምን እናድርግ የሚለው መጀመሪያ ጥናት እናድርግ። ሶ ምን አንድ ነው ያደረግነው በእያንዳንዱ አውሮፕላን አይነት ወይም ፕላትፎርም ባለሙያ እንድንትን እንዲሆን ነው ያደረግነው። ባለሙያ እንደ ግሩፕ አቋቁመን ሚኒመም አንድ ወር ከዛ በላይ ዲስከስ ያደረግ ምን ይሆን ሊሆን ይችላል፣ እንዴት ሌሎች ሀገሮች እነዚህ ሀገሮች በምን አድርጎ ነው ይሄን አውሮፕላን እየበረሩ ያሉ፣ ምን ሰርተው ምን አሳድገው የሚል መጀመሪያ ጥናት እንዲደረግ ነው ያደረግነው። የመጀመሪያው ስራ ጋፕ አናሊሲስ የሰራ ነው። ሶ ያንን ጥናት ሳይንቲፊካሊ ከጨረስን በኋላ መጀመሪያ ራዕያችንን ያስቀመጥ ነው። ምን ልናሳካ ነው የተቀመጥ ነው? ምን ልናሳካ ነው እዚህ ጋር እድሜያችን የምናጠፋው ብለን መጀመሪያ ራዕያችን ነው ያስቀመጥ ነው። በ2022 ዓመተ ምህረት ከአፍሪካ ግንባር ቀደም የአቪዬሽን ተቋም ማድረግ ብለን ራዕያችንን አርቲኩሌት አድርገን የሚለካ የሚቆጠር ሊደረስበት የሚችል ራዕይ ነው ያስቀመጥ ነው። ሶ ያንን መነሻ ደግሞ አድርገን መንግስትና ሀገር የሰጡን ተልእኮዎች አሉ፣ ተግባርና ኃላፊነቶች አሉ። እነሱን አንዱ ለሶስት ብለን በደንብ አርቲኩሌት አድርገን አስቀምጠን ነው ወደ ስራ የገባ ነው። በአውሮፕላን፣ በሄሊኮፕተር፣ በሰው አልባና በአግሪጌትና ኮምፖነንቶች ላይ ተግባርና ኃላፊነት ወስደን በተጨባጭም ወደ ስራ ገብተን በርካታ ስራዎች እያከናወን እንገኛለን። እነዚህን አውሮፕላን እንግዛ ብንል አንዱ 17 18 ሚሊዮን ዩሮ ነው። ያም ጊዜው ደግሞ ሁለት ዓመት ተኩል ነው። እስከዛ ዝግጁነቱ ምን ይሁን የተቀመጠው በራሪ ምን ይሁን ሶ እሱን በሚገባ ውይይትና ሳይንሳዊ የሆነ አቀራረብ ዝም ብሎ የግብታዊነት እንጠግናለን ሳይሆን እንዴት አድርገን ነው የምንጠግነው፣ ወዴት ደረጃ ነው የምናደርሰው፣ አሁን በዓለም ላይ ያለው L39 ምን ደረጃ ደርሷል፣ ከአናሎግ ወደ ዲጂታል ተቀይሯል። ይህንን ሁሉ ታሳቢ ያደረገ ጥናት አካሄድን። ከዛ ከአምራቹ ድርጅት ጋር ተገናኘን። ከነሱ ጋርም እጅግ በጣም ከባድና በጣም ጥልቅ የሆነ ውይይት አደረግን። ውል ፈጸምን። ውል ተፈጸመ። ከውል በኋላ ወደ ስራ ተገባ። ምሳሌ በኤል39 ፕሮጀክት ብለን ስንናገር አምስት የሚሆኑ አውሮፕላኖችን አጠናቀን አስረክበናል። እነዚህ አውሮፕላኖች መንግስት አቅሙ ኖሮት በጀቱ ኖሮት የሚጠፋው ጊዜ እንዳለ ሆኖ ይገዛ ቢባል እስከ 67 ሚሊዮን ዩሮ የሚያወጣ ወጪ አድነናል። ይሄ ማለት እስከ 67 ሚሊዮን ዩሮ አስገብተናል ማለት ነው። ይሄ በአንድ ፕሮጀክት ነው። በሌሎች ፕሮጀክቶች ምሳሌ በከፍ ባሉት ፕሮጀክቶች በሶ 27 ላይ ስናይ ወደ ፕሮጀክቱ ካስገባናቸው አውሮፕላኖች ውስጥ ሶስት አውሮፕላኖችን ሰርተን አጠናቀናል። እኛ ውስጥ የነበሩ መሪም የነበሩ ሰዎች አጋጣሚ መጥተው ነበር እና የዛን ጊዜ እውነት ይሄ ነገር አሁን ይሆናል ብላችሁ ነው እየለፋችሁ ያላችሁ የሚል አይነት ነው ያለ አይነት ተስፋ የሚያስቆርጥ ነው የነበረው። ጀመርን እዛው እንዳለ በጣም በፍጥነትና በጥራት በእኔ ራሴ በየሳምንቱ ሪፖርት ይቀርብልኛል ፕሮግረሱ። ከፋይናንሻል አንጻር ወደ ስራ ስንጀምር ገና ስንገባ ያልነው መንግስትን በጀት መጠየቅ አይደለም፣ መንግስትን ሪሶርስ መጠየቅ አይደለም፣
አንደር ዩቲላይዝ ተደርገው የነበሩ ሀብቶች ነበሩ፣ አንደር ዩቲላይዝ የተደረጉ እቀቶች ነበሩ። ሶ እነዛን አንደር ዩቲላይዝ የተደረጉ እቀቶችና ሪሶርሶች አክቲቬት በማድረግ አዲስ እቀት ጨምረንበት፣ አዲስ አስተሳሰብ ጨምረንበት መንግስትን የውጭ ምንዛሪ ማስወጣት ሳይሆን መንግስት ሊያወጣው ይችል የነበረ የውጭ ምንዛሪ ማዳን ነው። ሶ ያ በተጨባጭ በሁሉም ፕሮጀክቶች ላይ ትርጉም ያለው ነው፣ የሚገለጽ ነው። የኛ ሰው ነው በትኖ መልሶ እየገጠመ እየሰራ ያለው። ሌላ ውጭ ሀገር ተልኮ ይሰራበት በነበረ ስታንዳርድ ሰርተን እስከ 210 ሚሊዮን ዩሮ የሚጠጋ ወጪ አድነናል። ይሄ በዚህ ዓመት ብቻ በተሰሩ ስራዎች ያዳነው የውጭ ምንዛሪ ነው። አሁንም ተጠናቆ ባላለቁ ፕሮጀክቶች ውስጥ አሁንም መስመር ላይ ባሉ ፕሮጀክቶች ውስጥም ደግሞ የውጭ ምንዛሪ ማዳኑ ሂሳብ እንዳለ ነው ማለት ነው። ሶፋር በሰራናቸው ስራዎች የመጣ ውጤት ነው። አሁንም መስመር ላይ ባሉ ስራዎች ውስጥ በእያንዳንዱ ስራዎች ውስጥ ውጭ ምንዛሪ ማዳን አለ። እዛው እንዳለ ቴክኖሎጂ ወደኛ ትራንስፈር እንዲሆን አደረግ ነው። ይሄ ተመሳሳይ በሄሊኮፕተሮችም በሱ-27ም የተፈጠሩ ነገሮች ላለፉት 10 ምናምን ዓመት በሙሉ ኢንዱስትሪ የተቀበላቸው አይሮፕላኖች፣ ሄሊኮፕተሮች ውጭ ናቸው ያሉት፣ ቆመው ወረፋ እየጠበቁ ነው ያሉት። ሶ ትልቅ ሪሶርስ ነው ያለው ማለት ነው። በተጨማሪ ደግሞ የሌሎች ሀገሮች ጥያቄዎች አሉ። ያ ደግሞ ሁለተኛ ሌላ ሪሶርስና ሌላ ስራ ነው። ሶ በዚህ አንድ ዓመት ውስጥ 5 L39 አይሮፕላኖች የኦቨርኦል ስራቸው ተሰርተው የአገልግሎት እድሜያቸው የተጠናቀቁ በኃይል ውስጥ 40 ዓመት የቆዩ ስለነበሩ ከኦቨሮል በኋላ ደግሞ በኦቨሮል የተገኘን ውጤት መነሻ አድርገን ደግሞ የሰርቪስ ላይፍ ኤክስቴንሽን ስራቸው ተሰርቶ የሰርቪስ ላይፍ ኤክስቴንሽን ስራው ከተሰራ ደግሞ በኋላ ጊዜ ቢኖረን፣ ኢኮኖሚ የሚሸከመው ገንዘብ ቢኖረን፣ የውጭ ምንዛሪ ቢኖረን ደግሞ እንገዛቸው የነበሩ አይሮፕላኖች የታጠቁትን ቴክኖሎጂ ደግሞ እሱን አክምዴት አድርገን ወይም ደግሞ የአፕግሬዲንግ ፓኬጅ የምንለው ያንን በሙሉ አጠናቀን 5 አይሮፕላኖች አዲስ አይሮፕላን በሚገዛበት ስታንዳርድ ከአዲስ አይሮፕላን በሚገዛበት ደረጃ ተሰርቶ ወጥቷል። ጥገናው ደግሞ የግብታዊነትና የግብዝነት ሳይሆን ሳይንሳዊ የሆነ አቀራረብ መሆን አለበት ብለን ነው የጀመርነው። በዚህ እንዳያችሁ በጣም ሰክሰስፉል የሆኑ ብዙ ፕላትፎርሞች ወደ ኃይል ተመልሰው አሁን ግዳጃችን እየተወጣ እንገኛለን ማለት ነው። የውጭ ምንዛሪ ኢሹ እዚህ ላይ ብቻ አይቆምም። አሁን ጥያቄዎች እየመጡ ነው። ከአፍሪካ ሀገራት፣ ከጎረቤት ሀገራት ጥያቄዎች እየመጡ ነው። አይሮፕላን እንላክ፣ ኮምፖነንቶች እንላክ፣ ኮንትራት እንፈራረም የሚሉ ጥያቄዎች እየመጡ ነው። ሰው የውስጥ አቅም ካረጋገጥን በኋላ የራይልን ዝግጁነት ካረጋገጥን በኋላ ጎን ለጎንም እነዚህን ገበያዎች ስለምንቀበል ውጭ ምንዛሪ ማዳኑ እናልፍና ደግሞ የውጭ ምንዛሪ ወደምናስገባበት ወደሚቀጥለው ምዕራፍ እንሄዳለን ማለት ነው። በዚህ አንድ ዓመት ውስጥ ተሰርቶ ከወጡና ቀጥታ ከሚሽን ጋር ቀጥታ ከግዳጅ ጋር የሚገናኙ አውሮፕላኖች አሉ። ምሳሌ የሱ-27 ኢንተርሴፕተር አውሮፕላኖች ስንወስድ አንደኛ የማድረግ አቅሙ ጨምሯል። ከዚህ ከወጣ በኋላ ይህ አውሮፕላን እንደ አውሮፓውያን አቆጣጠር ከ1986 እስከ 1989 የተመረቱ አውሮፕላኖች ናቸው። እኛ ሀገር እንኳን ከመጡ በኋላ ከ25 ዓመት ያላነሰ አገልግሎት የሰጡ አውሮፕላኖች ናቸው። ያም ብቻም አይደለም፣ ቅድም ባነሳኋቸው ሪሶርስን አንደር ዩቲላይዝ የማድረግ አባዜ ተበላሽቶ ሸራ ለብሰው የቆሙ አውሮፕላኖች ናቸው የነበሩት። ሰው እነዚህ ከዚህ ተሰርተው የወጡ አውሮፕላኖች መጀመሪያ ሲመረቱ የነበሩበትን አቅም መልሶ ያገኙበት ሁኔታ ነው ያለው። ያ ማለት ለእኛ ምን ማለት ነው? ሙሉ አርማመንት የመጫን አርማመንት ስንል ለግዳጁ የሚያስፈልገውን ሚሳይልና ቦምብ በሙሉ አቅም የመጫን፣ ግዳጁን ሰርቶ ለመምጣት የሚያስፈልገውን ፊውል በሙሉ አቅም የመጫን፣ አቅማቸውም የመጨመር ፐርፎርማንሳቸው የመጨመር ጉልበታቸው የመጨመር ስለነበረ ከዛ በኋላ እነዚህ አውሮፕላኖች ወጥተው በተሰማሩበት ግዳጅ ላይ በሙሉ የፈጠሩትን አቅም በደንብ ፕሩፍ ማድረግ የተቻለበት ያንን አውሮፕላን ይዘው ግዳጅ የሚወጡ ፓይለቶችም ኮንፈርም ያደረጉበት በትክክል አውሮፕላኑ አቅሙ ጨምሯል፣ በትክክል የማድረግ አቅሙ ጨምሯል። ከዚህ ቀደም የኤል-39 የመጀመሪያ የቤዚክ ጄት ኳሊፊኬሽን ትሬኒንግ ስኳድሮን እሱ ነው ቀድሞ የወጣው። ከነሱ ቀጥሎ ይሄ ነው የወጣው ሱ-27። ይሄ አውሮፕላን ማለት በትርጉሙ ሸራ ተሸፍኖ አገልግሎት ጊዜውን ጨርሶ ከዚህ በኋላ ለሚቀጥለው እድሜ ለማራዘም ኦቨርኦል ወይም መቀመጥ መጣል ነው ያለበት ተብሎ የተቀመጠ ነው። አሁን እንደዚህ ማለት ተጠግኖ ለግዳጅ ዝግጁ ሆኖ ሶ
ይሄ አሁን ቀላል ቀላል ትርጉም አይደለም ለአየር ኃይል ግዝግጁነት የጨመረው ለምን አንደኛ በጦርነቱ የተፈጠረ አቅም አለ መጀመሪያ አየር በአየር ኤ ቱ ኤ ብቻ ነበር አሁን ኤ ቱ ጂ አርገናል ኤር ቱ ግራውንድ ኤ ቱ ጂ አርገናል ሁለተኛ አሱን ይሰራል ሁለተኛ ደግሞ ኤ ቱ ኤም ይሰራል ሚሳኤልም የአየር ክልልን ይጠብቃል ሶ እነኚ አሁን በሌሎቹ ግዳጅ ላይ ያለው አሉ ሶ ይሄ አሁን ለኡነት ለመናገር በዝግጁነታችን ላይ እነዚህ አውሮፕላኖች ተጠግነው በመውጣታቸው ብቻ በከፍተኛ ሁኔታ ነው የጨመረው እንትናችን ለምን በራሪዎቻችን በዚህ ላይ አንደኛ ሁለት መቀመጫ ነው ያለው እናሰለጥንበታለን ውጊያም እንዋጋበታለን አየር ክልሉን እንጠብቅበታለን ሶ ዝም ብሎ ቀላል ነገር ሳይሆን እነዚህ ተጠግነው በመውጣታቸው ይሄ በጣም የአየር ኃይል ዝግጁነት ደረጃ በጣም ነው ከፍ ያደረጉት እነኚ ሶ ያ ጥገና በመሆኑ ነው እዚህ እዛ ላይ ገብቶ በመሰራቱ ነው ይሄው የተፈጠረ አውሮፕላን እንግዲህ በመጀመሪያ ዙር ካስገባናቸው 6 የL39 ጀት ማሰልጠኛ አውሮፕላኖች ውስጥ 6ኛው ነው። ከዚህ አውሮፕላኖች ጋር የገቡ 5 አውሮፕላኖች ስራቸው ተጠናቆ የቴስትና የፍተሻ በረራ ተደርጎላቸው ወደ ኃይል ገብቷል። ይህ አውሮፕላን ወደ ኋላ የቀረበት የራሱ የሆነ ምክንያት አለው። ሁሉም ነገር በስኬጁል ነው የሚሰራው። ከስኬጁሉ የሚዘገይ አክቲቪቲ ኦር ስራ የለም። ነገር ግን ይህ አውሮፕላን በበረራው በነበረበት ሰዓት በራሪዎቻችን አየር ላይ ሞተር ጠፍቶባቸው አውሮፕላኑን ጥለው ከመዝለል ይልቅ በጀግንነት ያሳረፉት አውሮፕላን ነው። ሰው እኛም ይሄንን አውሮፕላን መስራት የሚቻሉትን አውሮፕላን ብቻ ወስደን አቀማችንን ብቃታችንን የቴክኖሎጂ ደረጃውን ከመናረጋግጥ ይሄ ከ80% በላይ ዳሜጅ የሆነን አውሮፕላንም ደግሞ ወስደን ሰርተን ቴክኖሎጂውን ፕሩፍ ማድረግ እንችላለን አቀማችንን ማረጋገጥ እንችላለን ብለን የተረከብነው አውሮፕላን ነው 6ኛ አውሮፕላን ነው። ሶፋር በሰራነው ስራ ይሄ አውሮፕላን 86% አካባቢ ደርሷል። 86% ስራው ተጠናቋል። ሶ ያ ማለት እስከ አሴምብሊ ደረጃ ያለው ፌስ ተጠናቋል። ቀጣይ የሚሰሩ ያነስተኛ የቲዩኒንግ ስራዎች፣ ሶፍትዌሩን ቼክ የማድረግ ስራዎች፣ ኢንተግሬት የማድረግ ስራዎች እነዛ ስራዎች ናቸው የሚቆሉት። ሶ እነዛ ስራዎችም በመስመራቸው እየሄዱ ነው፣ በስኬጁሉ እየሄዱ ነው። ሶ በቅዳችን መሰረት ፎር ሹር ፕላኑ ላይ ባስቀመጥነው ጊዜ ይሄንን አውሮፕላንም ሰርተን አጠናቀቅን። ልክ ከሱ በፊት ተሰርቶ እንደወጡ አውሮፕላኖች ሁሉ ይሄንን አውሮፕላን ቴስት በረን ፍተሻውን አጠናቀቀን ወደ በረራ መስመር በማስገባት አቀማችንን ፕሩፍ እናደርግበታለን ብለን እንወስዳለን። ሰው እንደዚህ ያለ ይከጥላል። ከዚህ ቀጥሎ ግን የምትዋቸው አውሮፕላኖች በሙሉ በሁለተኛው ዙር ወደዚህ ከባድ ጥገና ማከል ወደ አቪዬሽን ከባድ ጥገና ማከል የገቡ አውሮፕላኖች ናቸው። እነሱም አውሮፕላኖች ላይ ስራዎች ተዘርተዋል። በቅዳችን በፕላኒንጉ መሰረት ነው የምንሄደው። እዚህ ጋር ግን ማንሳት የምፈልገው ምንድነው በሁለቱ አውሮፕላኖች ኦር ደግሞ በሁለቱ ባቾች መካከል ያለው ትልቁ ልዩነት የእውቀትና የቴክኖሎጂ ሽግግር ልዩነት ነው። የመጀመሪያው ላይ ተመረናል፣ ፓይለቶችና ቴክኒሻኖች ሰርቲፋይድ አድርገንበታል። ሁለተኞቹ ላይ ግን ሰርቲፋይድ ያደረግናቸው ቴክኒሻኖች ሰርቲፋይድ የሆኑ ኢንጂነሮች አቅማቸውን የሚፈትሹበት ሱፐርቫይዝ እየተደረጉ የሚሰሩበት ነው። ሰው ለእኛ በጣም ትልቅ ልዩነት አለው። ይሄ መስመር አጠቃላይ የL39 ጀት ማሰልጠኛ አውሮፕላኖች የሚጠገኑበት ኦቨርሆል የሚደረጉበት እና አፕግሬድ የሚደረጉበት አካባቢ ነው። አሁን ደግሞ የተገናኘንበት ቦታ የተዋጊ ሄሊኮፕተር ኦቨርሆል የሚደረግበት ቦታ ላይ ነው የተገናኘነው።
እነዚህ ተዋጊ ሄሊኮፕተሮች በኢትዮጵያ አየር ኃይል ውስጥ በተለያየ መልካ ምድር ለ40 አመት እና ከ40 አመት በላይ ያገለገሉ ሄሊኮፕተሮች ናቸው። ሶ ይሄ ተዋጊ ሄሊኮፕተር ወደ ማዕከሉ የመጣው በዋነኛነት ያገልግሎት ዘመኑ በመጠናቀቁ ነው። ያን ሄሊኮፕተር እድሜው አይዘር በሰዓት ይገደባል ወይም ደግሞ በካላንደር ይገደባል። ካላንደር ስንል ከተመረተ በኋላ 30 አመት ከተመረተ በኋላ ይሄን ያህል አመት ተብሎ ይገደባል። ሶ ይሄ ሄሊኮፕተር ያገልግሎት ዘመኑ ተጠናቆ ወደዚህ ማዕከል መጥቷል። አርክቴክቸሩ ልክ እንደ ፊክስዲንግ በጣም ተመሳሳይ ነው። አቅም ቢኖር ይሄንን ተመሳሳይ የሆነ ሄሊኮፕተር ከ35 እስከ 40 ሚሊዮን ዩሮ አውጥቶ መግዛት ይቻላል። የማምረቻ ጊዜም ይወስዳል፣ ከ3 አመት እስከ 4 አመት የሚፈጅ ጊዜ ይወስዳል። አሁን ደግሞ በሌሎች የምስራቅ አውሮፓ ሀገሮችም እየተለመደ እንደመጣው እኛም ጋር እየሰራን ያለ ነው። ይሄንን ሪሶርስ ምንድነው ኦቨሮል እናደርጓለን። በካላንደር የተገደበ የአገልግሎት ዘመኑም ስላለቀ ይሄንን አይሮፕላን የሰርቭ ላይፍ ኤክስቴንሽን ይሰራለታል፣ እድሜውን የማራዘም ስራ ይሰራል ማለት ነው። ሶ ከዛ በመቀጠል ግን ትልቁና ዋነኛው እዚህ ሄሊኮፕተር ላይ የሚሰራ ፕሮጀክት የአፕግሬዲንግ ፕሮጀክት ነው። ይሄ አፕግሬዲንግ ፕሮጀክት ምንድነው? ሄሊኮፕተሩ ራሱን ከጥቃት የመከላከል አቅሙን እንዲጨምር፣ አንደኛ በተለያዩ ውጊያዎች የተገኙ ልምዶች ተቀምረው ሄሊኮፕተሩ ምን አይነት ግዳይ ሲሰራ ነው፣ ምን አይነት ተኩስ ሲተኩስ ነው፣ በምን አይነት ከፍታ ሲበር ነው፣ ምን አይነት ስራ ሲሰራ ነው ለጥቃት የሚጋለጠው፣ ለጥቃት ሚሳይሎች የሚጋለጠው የሚሉ ስራዎችን መነሻ ያደረገ ወይ ደግሞ የዚህ አይነት ጥናቶችን መነሻ ባደረገ መልኩ የአፕግሬዲንግ ስራ ይሰራለታል። ራሱን ከጥቃት የመከላከል አቅሙ እንዲጨምር፣ ሁለተኛው የማድረግ አቅሙ እንዲጨምር ነው። ለሊት እንዲበር ማድረግ፣ በማንኛውም የአየር ሁኔታ ውስጥ በወይዘር ውስጥ እየበረረ ግዳጅ እንዲወጣ ማድረግ ነው። ሶ ይህን ሄሊኮፕተር በ11 ወር ውስጥ በዚህ ደረጃ ያሉ ሄሊኮፕተሮችን በ11 ወር ውስጥ ኦቨሮል አድርገን ሰርቪስ ላይፍ ኤክስቴንሽን ሰርተን አፕግሬድ ሰርተን የፍተሻ በረራ በረን ወደ ስኳድሮኑ ወደ ተዋጊ ሄሊኮፕተር ስኳድሮን እንመልሰዋለን ብለን ፕሮጀክቱን ጀምረናል። ሶፋር ትራካችን ላይ ያለ ነው። ሶፋር እስኬጁላችን ላይ ያለ ነው። ሰው በእስኬጁሉ መሰረት ከ11 ወር በኋላ ሌላ ሄሊኮፕተር ሆኖ ይወጣል። በጣም ጥሩ አውሮፕላን የውጊያ አቅም ያላቸው አራተኛ ትውልድ ተብሎ የሚጠራ በጣም ጥሩ የሆነ የውጊያ አውሮፕላን ነው። ሱ-27 ወይም ኢንተርሰፕተር ይባላል። ወደ ኢትዮጵያ የገቡት በ1991-92 ከኤርትራ ጋር በነበረን ግጭት ነው ወደ አገር ውስጥ የገቡት። በዛ ውጊያም በጣም ከፍተኛ የሆነ ስራ የሰሩ ናቸው። በጣም ጥሩ የሆነ ስራ የሰሩ አውሮፕላኖች ናቸው። አየር በአየር ነው የሚዋጉት። ሶ እነዚህ አውሮፕላኖች ጊዜያቸው እድሜያቸው የሚገደባል፣ እንደ ማንኛውም ቴክኖሎጂ እድሜያቸው ይገደባል። እና እነኚህ አውሮፕላኖች እድሜያቸው ተገድቦ ነበር። ከለውጡ በፊት እድሜያቸውን ጨርሶ በካላንደር የተሰጣቸውን 20 ዓመት 30 ዓመት የሚባለውን ጨርሶ አሁን በምታዩት በየቦታው እዚህ ብቻ አይደለም፣ በጣም ብዙ ቦታዎች ሸራ ተሸፍኖ ቆሞ የሚታዩበት ሁኔታ ነው የነበረው። ይሄም ተመሳሳይ ቆሞ የነበረ አውሮፕላን ነው። እስቲል አሁንም እነኚህ ለመግባት ተራ የሚጠብቁ ናቸውና በዚህ መልኩ ነው ቆሞ እንትን ይለው የነበረው። እንግዲህ ልዩነቱን ማየት ነው። እንዲህ ቆሞ የነበሩ አንዳንዶቹ ከዚህም የባሱ ወደ ጥገና ከባድ ጥገና ያስገባ ናቸው። ከዚህም የባሱ ሲታይ ውጫዊ እንትኑም ሲታይ ከዚህ የባሱ የተጎዱ አውሮፕላኖችን አስገብተን ኦቨርሆል ተደርጎ አፕግሬድ ተደርጎ ሲወጡ በተሻለ ቁማን፣ በተሻለ ፐርፎርማንስ፣ በተሻለ የውጊያ አቅም ይዞ የሚወጡበት ሁኔታ ነው የተፈጠረው። እነኚሁ ናቸው እንግዲህ ወደዛ የተቀየሩት። እዚሁ ላይ ያሉ በዚሁ የነበሩ ኢቨን ከዚህ የባሱ አውሮፕላኖች ናቸው ወደ ተጠግኖ ኦቨርሆል ተደርጎ ወደዛ የተቀየሩት። እና እነኚህ አውሮፕላኖች በጣም ጥሩ አውሮፕላን ነው። ከአየር ወደ በአየር ይዋጋል፣ አየር ወደ ምድር ይዋጋል። መቀመጫ ሁለት ከሆነ ደግሞ እናሰለጥንበታለን። ይሄ አውሮፕላን ይህን ይመስላል። በዚህ መልኩ ነው ቆሞ የነበረው። ለተቋም ሙያ አመራር መስጠት ያለመቻል፣ ያ እንግዲህ ሆን ተብሎም ሊሆን ይችላል። ከእውቀት አንድን ሳይንስ የሚመራ ሰው ስለ ሳይንሱ ካላወቀ
ሳይንስ ወዴት እንደሚሄድ አቅም ለምሳሌ እነኛ አውሮፕላኖች ሲገዙ በጊዜ የሚቀየሩ እቃዎች አሉት። በካላንደር የሚቀየሩ እቃዎች አሉ። ይሄ አውሮፕላን ማቼ ምን አይነት ጥገና እንደሚያስፈልገው ያውቃል። እነዛ አብሮ የሚቀየሩ እቃዎች ደግሞ ታሳቢ መደረግ አለባቸው። ለዚህም የራሱ የሆነ የጥገና ቁጥጥር የሚባል አለ። ጥገና ቁጥጥር አለ። ያ ተኖ ተቆጣጥሮ ይሄ አውሮፕላን እዚህ ደረጃ ደርሷል፣ አሁን እንደዚህ አይነት ከባድ ጥገና ያስፈልጋል፣ እንደዚህ አይነት ፍተሻ ያስፈልጋል፣ እንደዚህ አይነት መለወጫ ያስፈልጋል ብሎ የሚያቀርበው ያ ነው። ያ ሲስተም ነው የፈረሰው። ያ ሲስተም ፈርሶ ነበር በነገራችን። አሁን ነው የመለስ ነው በቦታው እንጂ ጥገና ቁጥጥር የሚባለው የአውሮፕላንን ህይወት የሚከታተል በአየር ኃይል ውስጥ ቁልፍ የሚባል ቦታ ነው ጥገና ቁጥጥር፣ ወይም በውጪዎቹ ሜንተናንስ ኮንትሮል የሚሉት እሱ ሲስተም ነው የፈረሰው። ይሄ አውሮፕላኖች ሲገዙ በሀገሪቷ መገመት በሚያዳግት ወጪ ነው የተገዙት እና እነዚህ አውሮፕላኖች እንደዚህ ቆሞ ማየቱ ያሳዝናል። በጣም ብዙ ወጪ ነው የወጣበት እና ይሄ በሚስ ማናጅመንት ወይም ደግሞ በሙያዊ አስተዳደር በማጣታቸው ብቻ ነው እዚህ ላይ የደረሱት እና ሀገሪቷንም ለብዙ ክሳራ የዳረጉት። አሁን ግን እነኚህ አውሮፕላኖች በአጭር ጊዜ ውስጥ ይገባሉ፣ ተራቸውን ጠብቆ ይገባሉ። ልክ እንደ ሌሎቹ ኦቨርሆል ተደርጎ የቶክስ አቅማቸው ጨምሮ አፕግሬድ ተደርጎ በአጭር ጊዜ ውስጥ ይወጣሉ። ኦልሬዲ መውጣት ጀምረዋል እና ይህን በአጭር ጊዜ ወደ ኃይል እንመልሳለን ብለን ነው እየሰራን ያለ ነው። አየር ኃይል ውስጥ የስልጠና አውሮፕላኖች አሉ። የመጀመሪያ ደረጃ ማሰልጠኛ ጄት ኳሊፊኬሽን ማሰልጠኛ ስኳድሮን ቦምበር የምንለው ሚግ 23 አሁን እዚህ አታዩትም። ይሄ ደግሞ ኢንተርሰፕተር የምንለው የአየር በአየር የሚዋጋ አውሮፕላን። ወደ ትራንስፖርት ስንሄድ ደግሞ ኖርማል የትራንስፖርት ሄሊኮፕተር አለ፣ የቪአይፒ ሄሊኮፕተር አለ። ወደ ፊክስድ ዊንግ ስንሄድ ደግሞ ሄቪ ትራንስፖርት የምንለው L-100 C-130 አንቶኖቭ አለ። በአነስ ያሉ ደግሞ የቪአይፒ ፊክስድ ዊንግ ደግሞ እንደ ኪንግ አውሮፕላኖች አሉ። በዚህ ነው የሚከፋፈሉት። በየፈርጁ ነው እንደየፐርፐዛቸው ነው የምናስቀምጠው እና በዚህ አሁን የተሻለ አቅም ላይ ሊደረስ ችሏል። አሁን የምንገኝበት ክፍል የአውሮፕላኖችና ሄሊኮፕተሮች አውሮፕላን ሞተሮች የሚሰሩበት የሚታደሱበትና የሚዘጋጁበት ክፍል ነው። ይሄ ክፍል ኢንዱስትሪ ሲቋቋም አብሮ የተቋቋመ ክፍል ነው። በመሀል ይሄ ለውጡ ሪፎርሙ ምናምኑ ሲመጣ አካባቢ በአብዛኛው የነበሩ ሰዎች አውሮፕላኖች ከተሰሩ በኋላ ቼክ የሚደረጉበት ቴስተሮች አካባቢ አንዳንድ ነገሮችን ሳይጨርሱ የመውጣት ወይ ደግሞ እንዳይሰሩ አድርጎ የመውጣት ሁኔታዎች በመኖሩ አሁን ሙሉ ለሙሉ ወደ ኃይል የማስገባት ስራ ነው እየሰራን ያለ ነው። ልክ ሪፎርሙን ስንጀምር፣ ልክ ይህን ተቋም ወደ አየር ኃይል እንዲመጣ ሲደረግ አንዱ ስራ እንሰራበታለን ብለን አንዱ አቅሙን መልሰን እንዲያገኝ እናደርገዋለን ካልናቸው ፋብሪካዎች ውስጥ አንዱ ይሄ ነው። ምክንያቱም አውሮፕላኖች ኦቨሮል እያደረግን ነው፣ ሄሊኮፕተሮች ኦቨሮል እያደረግን ነው፣ የሰው አልባ አውሮፕላኖች እየሰራ ነው። አሁን እነዚህ ሪሶርሶች በሙሉ እነዚህ ማሽኖች በሙሉ ሞተር አላቸው። ይሄ ሞተር ደግሞ የሚጠገንበት የሚታደስበትና አስፈላጊ ሲሆን ደግሞ ኦቨሮል የሚደረግበት ማዕከል ሊኖረው የግድ ይላል ማለት ነው። ይሄም ብቻም አይደለም የሌሎች ሀገሮች ፍላጎትም አለ፣ የሄሊኮፕተር የአውሮፕላን ሞተር ልኮ ወደዚህ የማሰራት ማለት ነው። ፋብሪካውን ስንረከበው ዲቶሪሬት አድርጓል። አንዳንድ አቅሞቹ በተለይ ከቴስት ጋር የሚያዙት የቴስት ሴል አቅሞቹ ኮንሽስሊ ነው ዲቶሪሬት ያደረጉት። ኮንሽስሊ ነው የመስራት አቅማቸው ሶፍትዌራቸው እንዳይሰራ የተደረጉት፣ አቅሙ ወደ ታች እንዲወርድ የተደረገው። እቅድ ስናቅድ መጀመሪያ የወደቁት አቅሞቹን መልሶ የመገንባት መልሶ ያንን አቅም ፋብሪካው የሚያገኝበትን ስራ ነው አሁን እየሰራን ያለ ነው። ያን ስራን ከሰራን ደግሞ በኋላ አቅሙን መልሶ ካገኘ ደግሞ በኋላ አሁን ያሉት አውሮፕላኖች አሁን ያለው ቴክኖሎጂ ዲማንድ የሚያደርገውን ነገሮች ደግሞ እንዲያሟሉ በማድረግ ወደ ስራ እንገባለን ብለን አቅደን ነው እየተንቀሳቀስን ያለ ነው።
ብዙ ነው። ለአመታት ወረፋ ይጠብቁ የነበሩ የጀት አውሮፕላን በረራ ተማሪዎችም ማስተናገድ ተችሏል። ከሶስት ባች አውሮፕላኖች በላይ መውጣት ተችሏል። የመጨረሻ ጉልም ይሄ ነው። የአየራን የዝግጁነት ደረጃ ወደ ላቀ ደረጃ ማረጋገጥ ነው። እነዚህን አውሮፕላኖች በመስራት ሌላው ሶ 27 ነው። ሶ 27ም ላይ ካስገባናቸው አውሮፕላኖች 50% አውሮፕላኖችን ሙሉ ለሙሉ በኢንዱስትሪው ታሪክ በ1970 ዓ.ም ተጠንሶ የተቋቋመ ኢንዱስትሪ ነው። ግን ሙሉ ለሙሉ በስታንዳርድ ዘ ፈርስት ሲሪያል ኦቨርኦል የሚባሉ አውሮፕላኖችን ያወጣ ነው በዚህ ዓመት ነው። ሶ እነሱም አውሮፕላኖች 50% ካስገባናቸው 50% አውሮፕላኖችን ሰርተን አጠናቀን አውጥተናል። ይሄ ማለት ትልቅ ትርጉም አለው። የአየር ኃይል የዝግጁነት ደረጃ አንድ ስቴፕ ከፍ ያደርጋል። አየር ኃይል በማንኛውም የአየር ሁኔታ እንዲዋጋ ያደርገዋል። አየር ኃይል የሌሊት በረራዎችን እንዲከውን ያደርገዋል፣ እንዲዋጋ ያደርገዋል። ሶ 50% የሚሆኑትን ሰርተን አጠናቀናል። ከገቡ 27 አውሮፕላኖች ሌሎችም ሄሊኮፕተሮች፣ በርካታ ተዋጊ ሄሊኮፕተሮች አሉ። የአገልግሎት እድሜያቸው ተጠናቀው ከ40 ዓመት በላይ አየር ኃይልን ያገለገሉ የትራንስፖርትና ተዋጊ ሄሊኮፕተሮች አሉ። እነሱም በሚቀጥለው በጀት ዓመት ተጠናቀው የሚወጡ፣ በዚህ በጀት ዓመት ግን ስራቸው እስከ 50% የሚጠጋ ስራ የተሰራበት ሁኔታ ናለው። በሰው አልባ አውሮፕላንም እንደዛ ነው። ለኢትዮጵያ ገና ነው። እኔ ሁሌ ከማይንዴ እንትን የማይለው ገና ነው። ምክንያቱም መሆን የነበረብን በጣም ሩቅ ነው። ልንገኝበት የሚገባን ላደር በጣም ትልቅ ነው። ለምንድን ነው ይሄን የምለው? አንደኛ ማንም አፍሪካ ሀገር ይቅርና ኤዥያዎቹም አውሮፕላን ባልታጠቁበት ነው የታጠቅነው። ረዥም እድሜ ረዥም ታሪክ ያለው ተቋም ነው። ሁለት ሶስት ጥሩ እርምጃ ይተራምደናል። ቀጣይ ደግሞ ብዙ ጠንካራ እርምጃዎች፣ ልፋት የሚጠይቁ እርምጃዎች፣ ያለ ረፍት መስራት የሚጠይቁ እርምጃዎችም ይጠይቀናል። ከሪፎርሙ በፊት የነበረውና አሁን ያለው ሲባል ደግሞ ለእኔ የመሬትና የሰማይ ነው። ለምን አንድ ተዋጊ ያልነበረ ተቋም፣ አንድ የማሰልጠኛ አውሮፕላን ያልነበረ ተቋም፣ አንድ ትራንስፖርት ያልነበረ ተቋም ከነ እጥረቱም ቢሆን አሁን ሙሉ ሀገራችንን ሸፍነን ነው ለሰራዊት ድጋፍ እያደረግን ያለ ነው። ውጊያዎችን እየደገፍን ያለ ነው። ትራንስፖርት እያመላለስን ያለ ነው። ከጫፍ ጫፍ ምዕራብ ምስራቅ ሳይቀር ሳይሜልቲነስ ወይም ተመሳሳይ ጊዜ እየሰራን ነው ያለ ነው። ሶ ከዚሁ መነጻጸር ይቻላል ማለት ነው። ኢንዱስትሪው ባህሪ ደግሞ አንጻር በአንድ ቀን የሚጨበጥ አይደለም። ውጤቶቹ ኮንቲኒስሊ በመስራት በየቀኑ በመስራት በየሳምንቱ በመስራት ከፕሮጀክት ፕሮጀክት እየተማሩ በመሸጋገር የሚገኙ ልምዶችን ፎርሙሌት በማድረግ የሚሸጋገር ነው። ሶ የሚኮሩበት ተቋም እየገነባን ነው። አቅም ያለው ፍላጎት ያለው ኢትዮጵያዊ ሁሉ እየሰራበት ያለ ተቋም ነው። ቀጣይም ጆይን ቢያደርጉት የሚያተርፉበት ተቋም እየገነባን ያለ ነው ብሎ መናገር ይቻላል። አቪዬሽን ኢንዱስትሪ ኦር ደግሞ የአቪዬሽን ከባድ ጥገና ማዕከሉን ለብቻ ከወሰድ ነው በጣም በአጭር ጊዜ ውስጥ በዓለም አቀፍ ደረጃ ያሉ ኢንዱስትሪዎች የሚቀርቡበት ቦታዎች ላይ እናገኛለን። ይህንን አፍ ሞልቶ መናገር ይቻላል። አሁን በጀመርናቸው ስራዎች እያረጋገጥ ነው እያገኘናቸው ባለን ውጤቶች መሰል የአቪዬሽን ተቋማት መሰል የአቪዬሽን ኢንዱስትሪዎች የሚገኙት ቦታ ላይ እናደርሰዋለን። አሁን ተጨባጭ ባለው የሆነ ሁኔታ ቢከሰትኝ ብለው እየሰራንም ነው የነበር። ጠላት ማለት በአጭር ጊዜ በጣም በፍጥነት እና እጅግ በጣም አመርቂ በሆነ ነው ግዳጃችን እየተወጣን ያለ ነው። ለምሳሌ አሁን ብዙ ሰዎች የሚያነሱት ከህዳሴ ግድብ ጋር እንዲህ ቢሆን ምን ያህል ይላሉ። ለእኛ ተውልን። እሱ በቅርብ ጊዜያት ባጋጠሙ ችግሮችም የሰጠ ነው ምላሽ ለኢትዮጵያ ሕዝብም ግልጽ ነው። ሁኔታውንም ከርቀት ለሚከታተሉም ግልጽ ነው። ለእኛ ብቻም አይደለም የእኛን ውድቀት ለሚመኙ ጠላቶችም ጭምር የፈጠርነው አቅም ግልጽ እየሆነ ነው። መልስ እየሰጠን ነው። ሶ ምንገነባው ተቋም አሁን በቅርብ ለሚያጋጥሙ ትንንሽ መንጫጫቶችና ምናምኖች ኩርፊያዊ ሳይሆን ምንገነባው ተቋም ሀገርን የሚያሻግር ተቋም፣ ምንገነባው ተቋም ነገ ፍላጎቱ ያላቸውን የአቪዬሽን ቴክኖሎጂን ኤሮኔቲካል ኢንዱስትሪን መቀላቀል ለሚፈልጉ ሰዎች የሚመች ተቋም ከኛ ሀገር አልፎ ደግሞ ለአፍሪካ ወንድሞች መመኪያ የሚሆን ተቋም ንብረታቸውን ልከው የሚያስጠግኑበት ልጆቻቸውን ልከው የሚያሰለጥኑበት ተቋም ነው የምንገነበው። ቢኮዝ ሀገራችን ያለችበት ቀጠና በጣም ኮምፕሊኬትድ የሆነ ቀጠና፣ ሁልጊዜም ተርቡላንስ የማይጠፋው ቀጠና ነው። ብዙ ናሽናል ኢንተረስቶቻችንን ጋር ደግሞ የሚነካኩ ነገሮችም ስላለን እያንዳንዱ በምንሰራው ስራ የአሁንና የወደፊት ቴክኖሎጂ ነው። አሁን ያለን ትሬት እና አሁን ያለን ጠላት ብቻ ሳይሆን
ፖቴንሻል ትሬትንም ጭምር ወደፊት የሚያጋጥመንን ጦርነት ጭምር ታሳቢ አድርገን ነው እየሰራን ያለነው። አየር ኃይል ለሰፈር ግርግር ለሽፍታ አይገነባም። አየር ኃይል ለዚህ አይገነባም። አየር ኃይል የሚገነባው አንደኛ ለአገር ሉዓላዊነት፣ የኢትዮጵያ ሉዓላዊነት ለመጣስ ወይም ለመድፈር ያሰበ አካል ወይም ሀገር ሊሆን ይችላል፣ ቡድን ሊሆን ይችላል ካለ ለዛ ነው አየር ኃይል ራሱን ማዘጋጀት አለበት። እያዘጋጀን ያለውም ለዛ ነው እንጂ ለዚህ ላለው ለሰፈር ጭቅጭቅና ግርግር አይደለም። እንደ ኢትዮጵያ አቆጣጠር በ2022 ከአፍሪካ ቀዳሚ አየር ኃይል እንገነባለን። በእኔ እምነት ደግሞ አሁን በምንሄደውና በሰው ኃይል ግንባታ፣ በጥገናው፣ በመሰረተ ልማቱ፣ በተለያየ ነገር በምንሄደው ደግሞ በእኔ እምነት ከዛ ቀድምም እንደርሳለን። ከአፍሪካ ውስጥ በጣም ተመራጭ ብልጫ ያለው የአቪዬሽን ከባድ ጥገና ማዕከል ሆኖ ማየት ነው። ይሄ ብቻ አይደለም፣ ብልጫው አውሮፕላኖች በመጠገን ብልጫው አውሮፕላኖችን ኦቨሮል በማድረግ አፕግሬድ በማድረግ ሰው አልባ አውሮፕላኖችን ዲዛይን በማድረግ በማምረት በመስራት አንድ ሁለት ሶስት ብለን ባስቀመጥናቸው ዓላማዎች በሙሉ የፈለገውን ውጤት አሳክተን በጣም በቅርብ ጊዜ ውስጥ ለአፍሪካ ሀገሮች አውሮፕላን የሚልኩበት ማየተኞች የሚልኩበት ምርጫቸው የሚሆን ተቋም እንገነባለን። ስመ ገናና ለህዝብ የሚከበር የሚወደድ ለጠላት ደግሞ የሚያስፈራ አየር ኃይል በእርግጠኝነት እንገነባለን።